ይጠይቃችኋል እኔ ደግሞ ዘበኛ በር ላይ ትኬታችሁንና ፓስፖርታችሁን ይጠይቃችኋል ወዴት ነው የምትሄዱት ፈረንሳይ እናታችንን እንጠይቅ እቃችሁ እንዲሁም ሰውነታችሁን ከላይ እስከ ታች ድረስ በደንብ ይፈትሻችኋል ይሄ የየለት ስራቸው ስለሆነ ግራ እንዳትጋቡ ሌላው በፍጹም ከርፋፋ ባላገር እንዳትመስሉ አየር መንገድ የሚሰሩ ሰራተኞች ባላገር የመሰላቸው ሰው ላይ ማፌዝና ማንጓጠጥ ይወዳሉ እነሱ የያዙት ስራና ቦታ ልክ ዓለምን የተቆጣጠሩ ነው የሚመስላቸው ደንቆሮች የሌ ጉዳይስ ካቶ ከፍ ያለው ቤተሰብ ጋር ይመጣ ኤሊ ለሞሰድ ከተስማሙ በቅርብ በራት ይሄዳላችሁ አላልሳችሁ አንቺ ራፊ ውሸታም ሌባነሽ ኤሊ ባንቺ ምክንያት እዚህ ሊቀር ነው አንቺ ዝም በይ ምን አፍሪት ከብቻ እኛ ከነሱ በፊት ከሄድን ኤሊ ዞር ብላ እንደማታ ያጣቂ አንቺ ነይ ተመለሽ ነይ ናፍቆም ነው ምን ነው ደደ ከነሱ ጋር ምን ታደርጋለህ ከነዚህ ዝንጀሮች ራቅ ደሞ ምን አርግሽ እንደሽ አረ ስለዛ ምንም አላወራችሁ ታዲያ ምን ትፈጠረ ቸሸርም ዳልቹሉንም ያሸቻቸው ነው ደይ በቃ በሚጨርሽ ሁሉንም እንዳታ ደንቆሮ እኛ ከሄድን በኋላ ይሄው ዞር ብላ እንደማታታቅም ታደረግን ባለ ይሆናል ከዛ የግድ ይወስዷል ዲም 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 ዲም